ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የመጣሁት ላጫወታችሁ የምፈልገው ብር ብር አያያዝ፣ እንዴት ነው እሱ ብር መያዝ የምንችለው? ኦኬ፣ እንዴት ነው ሰው ሀብት እያካበተ ወይ ደግሞ ካፒታል መያዝ? አንድ ነገር ለመስራት ካፒታል ያስፈልገናል። ኦኬ፣ ብር ያስፈልገናል። እና ብሩን ለመያዝ ለማጠራቀም ምንድን ነው እሱ ማድረግ ያለብን? ምንድን ነው ቴክኒክ አለው ወይ? እንዴት ነው እሱ አድርጌ ብር የሚይዘው? ብር አልያዝ አለኝ እያለ ብዙ ሰው ሲያወራው ይጠይቀኛል። ብር የሚያዘው ያው ወጪ እንዴት ነው እሱ ማድረገው? ወጪ ማወቅ ነው። አወጣጥ፣ የብሩን አወጣጥ የምናስገባው እኮ አይደለም ዋናው። አንድ ሺህ ብርም እናግኝ አስር ሺህ ብርም ወጪውን ካላወቅንበት እና ዝም ብለን የምናወጣ ከሆነ ሁሌ ብር የለንም። ሁሌ አንድ ሺህ ብር ሰው አግኝቶ ከዛ ላይ የሚያስቀምጠው እጁ ላይ በሳምንት ወይ በወሩ መጨረሻ እጁ ላይ የሚቀረው ብር እሱ ነው ዋናው። እሱ ነው ካፒታል ማለት፣ እሱ ነው ሴቪንግ፣ እሱ ለነገ ለስራ ወይ ደግሞ ለቢዝነስ መጀመሪያ ካፒታል የሚሆነን። ስለዚህ ሰው 10 ሺህ ቢያገኝ 100 ሺህ ቢያገኝ አት ዘ ኤንድ ኦፍ ዘ ዴይ እጁ ላይ ብር ከሌለው የሚቀረው ወጪው ብዙ ከሆነ ምንም ፖይንት የለውም። መቼም ያ ሰው ብር አይኖረው። አንድ ኤግዛምፕል ልንገራችሁ። አሁን ኦኬ፣ አሁን ለምሳሌ እንደው ጀስት ፎር ኤግዛምፕል ኦኬ፣ ሁሉም ሰው አሁን በዚህ በጋ በጠቅላላ ሆሊዴ መሄድ ነው የፈለገው። ሁሉም ጓደኞቼ በጠቅላላ ሁሉም ሰው ሆሊዴ። ለምንድን ነው? ባለፈው 2 ዓመት ታውቃላችሁ፣ ያው ኮቪድ ይዞን ኦኬ፣ እንዲህ ጨምቆ አስቀምጦን ነበር፣ መሄድ አልተቻለም። እና ብዙዎቻችን ገቢያችን በጣም ነው የቀነሰው። ገቢያችን ቢቀንስም ይሄ ሀብታም ሀገር የምንኖረው ሀብታም ሶኮል ሀብታም የሚባሉ ሀገሮች ብር ይሰጡ ነው ነበረ አይደለ እንዴ? ፈርሎ ሲስተም አለ፣ ሰልፍ ኢምፕሎይመንት ሄልፕ ሲስተም ስኪም ነበር። እና ያንን ብር ሰው ይዞት ልክ አሁን ሲከፈት ስራ ሲጀመር ሁሉም ሆሊዴ መሄድ ነው የፈለጉ በዛ ብር። ኦኬ፣ ምን እንዳደረግኩ ልንገራችሁ እኔ። ኦኬ፣ አትሊስት እስከ 10,000 ፓውንድ ስተርሊንግ ኦኬ ፓውንድ ማውጣት የምችለው ነበረ ሆሊዴ ለመሄድ። ኦኬ፣ ያንን ብር ብሄድ ኖሮ አሁን ብዙዎቻችሁ ሆሊዴ ደርሳችሁ ወይ እዛው ነው ያላችሁት ወይ ደርሳችሁ መጥታችኋል። ስንት ብር እንዳወጣችሁ ታውቁታላችሁ አይደለ? ያንን ብር እኔ ባወጣው ኖሮ ኦኬ፣ ብሄድ ኖሮ ስመለስ ብሩ የለም። ኦኬ፣ ይኬዳል፣ ሪዞርት ይኬዳል። ያው ደ ሴም ሳይክል አለ የምናደርገው፣ ሄዶ አሪፍ አሪፍ ቦታ ይታያል፣ ዘመን ብቻ መጠየቅ አለም እንተዋወቃለን። ብዙዎቻችሁ ዘመን ልጠይቅ ነው፣ እናቴን ማየት አለብኝ ምናምን ምክንያት ነው። ከዛ ይወጣል ይሄ ብር ለጉድ። ኦኬ፣ ግን እኔ ምንድን ያደረግኩት ያንን ብር ኦኬ፣ እቃ ገዛሁበት። እቃ ገዛሁበት ማለት ያለፈው እንደነገርኳችሁ ከቻይና እቃ ገዛሁበት። ቶይሌት ብረሽ፣ ቶይሌት መጥረጊያ ብረሽ የለም፣ እሱን ገዛሁበት። ስንት ነው? ወደ 1500 የሆነ ብረሽ ሽንት ቤት መጥረጊያ። ለምን ሽንት ቤት መጥረጊያ ገዛ በሉኝ። ለምንድን ነው? እያንዳንዱ ሰው የሽንት ቤት መጥረጊያ ያስፈልገዋል። መጀመሪያ መግዛት የፈለግኩት የነበረው ለምሳሌ ሁሉም ሰው ሲጀምር እንዴት ነው አሁን ስንመካከር ራሱ ሰው ሳማክር ወይ ምን ይመስላችኋል ወይ ምን ይመስላል እንዲህ አይነት እቃ መሸጥ ፈልጌ የነበረ ስል ሁሉም ሰው ወይ ኤስዲ ካርድ፣ ፎን ከቨር፣ ላፕቶፕ ከቨር ምናምን ነው የሚሉኝ። ኦኬ፣ እሱን ስታስቡት ሰው ለምሳሌ ፎን ከቨር ብዬ ብጀምር ወይ ብገዛ የትኛውን ፎን ከቨር? አይፎን አለ፣ አይፎን ራሱ ሆኖ አይፎን 11 አለ፣ 12 አለ፣ 13 አለ፣ የትኛው እንደሆነ አይታወቅም። በዛ ላይ ብዙ ካፒታል ያስፈልገኛል። ከዛ እንዲህ ሳማክር ራሴ ጋር ስማክር ያሰብኩት እቃ ከገዛን ስንገዛ መግዛት ያለብን ሁሉ ብዙ ሰው ይገዛናል ወይ ብዙ ሰው የሚፈልገውን አይነት እቃ ነው መግዛት ያለብን ለመሸጥ ማለት ነው። ሊስት ለማድረግ አማዞን ላይ የሚሆን ሾፒፋይ፣ ሁሉም አይነት ኢኮመርስ ፕላትፎርም ላይ እና ይህንን እቃ ስገዛ እኔ ያስፈለገኝ እስከ 1,000 ካፒታሌን ሳዩ ከስተም ዲዩቲ አለ፣ ቪኤቲ አለ፣ ይሄ ሁሉ ተከፍሎ የሺፕመንቱንም እዚህ ዩኬ እስኪደርስ ድረስ የሚያስፈልገኝ ወደ 9,000 ፓውንድ ስተርሊንግ ያስፈልገኛል። ስለዚህ ያንን ስተርሊንግ እኔ እቃ ገዝቼበት ሊስት አደረግኩት ማለት ነው። መጣ ከስር አስቀምጥላችኋለሁ ቢዮ ላይ ኦኬ፣ ሊንኩን ሄዳችሁ ተመልከቱት። እቃው ለጉድ ይሸጣል ያለው ኦኬ። እኔ ያወጣሁት 9,010 ፓውንድ አሁን ተሽጦ ሲያልቅ ወደ 16,800 ፓውንድ ይሆናል። ኦኬ፣ ወደ 6,000 ፓውንድ ትርፍ አለው። ከዛ ምንድን የሚደረገው ላዩ ላይ እሱን ደግሞ እንደገና ጨምሬ ሞር አሁን 1,500 ብረሽ ከሆነ ያዘዝኩት
የሚቀጥለውን 2500 2000 አደርገዋለሁ። ከዛ እሱ ሲመጣ ፕሮሰስ አለው ማለት ጊዜ ይፈጃል። መጥቶ ሲሸጥ እዛው ላይ እንደዚህ እያለ ነው ሰው ካፒታል የሚመሰረተው። ካፒታል ወደ ላይ ማሳደግ የሚቻለው እንደዛ ከምናወጣ ወጪ ላይ። እኔ ሆሊዴ ብሄድበት ኖሮ ሄጄ ነበር፣ ልክ ፓንደሚኩ በፊት ሄጄ ነበር፣ ልክ ሊዘጋ አካባቢ። አሁን እንደገና ከሶስት ዓመት በኋላ ብሄድ ቆይ ቪዲዮ ኮል አለ፣ ቴሌፎን ኮል አለ። እንደ ድሮ ጎረቤት ደውለን ወይም ደግሞ ስልክ ተደውሎ ተቀጣጥሮ መገናኘት አይደለም፣ ኢንስታንትሊ ነው የምንገናኘው። በዚህ ላይ እንተያያለን፣ ፌስ ታይም አለ። ኦኬ፣ እናቴን የሚሆን አባቴን እያየው ማውራት እችላለሁ። ለምንድን ነው እሱ ከሌለን? ብር ያለው ሰው ኢስ ፋይን፣ ብር ያለው ካፒታል ያለው እንደፈለገ መውጣት ይችላል። ግን ሰው ራሱን የራሱን ኑሮ እንደገና አሁን ስንመለስ እንደገና ደግሞ ይሰራል። እንደገና ወር እስከ ወር ወር እስከ ወር፣ ከዚያ የሚቀጥለው ሲደርስ ያ ያጠራቀምነውን ብር ደግሞ እንደገና ይጠፋል። ስለዚህ ሰው እንዴት ነው እሱ ካፒታል ብር መያዝ አልቻልኩም የሚለው፣ መጀመሪያ ስንት ብር ነው በወሩ መጨረሻ ሴቭ የማረገው ማገኘው? ሁላችንም እንሰራለን፣ ሁላችንም የምናገኘው ብር አለ። ከዛ ላይ የምናስቀምጠው ነው ልዩነቱ። ኦኬ፣ ሴቭ ነው። ሴቭ ለማድረግ ደግሞ ራሳችሁን ገምቱ። ልብስ የተሰራው ኦኬ፣ ልብስ የሚያስፈልገን ከብርድና ከፀሐይ ከሙቀት ከፀሐይ እንዲከላከልልን ነው። እኛ ልብስ የምንገዛው ግን ስፔሻሊ ውጭ ያለ ነው፣ ዌስተርን ውስጥ የምንኖረው የምንገዛው ለመዘነጫ ነው። በዚህ ላይ ልብስ ደግሞ ሰው እኮ አያሳምርም። መጀመሪያ የራሳችን ሰውነታችንን መጠበቅ አለብን። ኦኬ፣ ከዛ በኋላ ለማመር እንግዲህ ይሄ ጭንቅላት ሜንታሊ እኛ ብሬኖች ተደርገናል። ሞር ኮንሱም ኮንሱም ማድረግ አለብን። በቃ እየገዛን እያልቅብናል። የሚያልቅ ጋር እየገዛን እንበላለን፣ እንለብሰዋለን፣ እናደርገዋለን፣ ሌላ እንገዛለን፣ እናደርገዋለን። አሁን በሞባይል ፎን በእነዚህ ኤሌክትሮኒክስ ነገሮች ብታዩ ኤቭሪ ሲክስ መንዝ አዲስ ይወጣል። እና ልክ ስታተስ ነው አድርገን የምንቆጥረው። ደግሞ እኮ ደሃ ነው እንደዚህ ስታተስ የሚፈልገው፣ ደሃ ነው የሆነ ነገር ይዤ ታይቼ የሚለው እንጂ ሀብታም ሀብታም ጊዜም የለውም ቦርጫም ነው ሀብታም። ኦኬ፣ ጊዜ የለውም ብር የሚይዝ ሰው እንዲያድጌ ራሴ ጂም ሄጄ ፊዚካል እንትን አስተካክዬ፣ ጊዜ የለውም እሱ 24/7 ጭንቅላቱ ይሰራል። ምክንያቱም ብር ነው ቤስ፣ በቃ ዋናው የሚያስበው ብር ነው። ብር ደግሞ ሀብት ነው። ኦኬ፣ ብር የሚይዝ ሰው ሀብታም ይሆናል። እና ዘመዶቼ እኔ ቦርጫም ሁኑ ስፖርት አትስሩ ማለት አይደለም፣ ወይ ደግሞ ልብስ አትግዙ አሪፍ አሪፍ ልብስ አትግዙ ማለት አይደለም። ብር የለኝም ብላችሁ የምታስቡ ከሆነ ግን ኦኬ፣ እኔ ብር አያዝልኝም ወይም ደግሞ ሀብት የለኝም እየሰራለው ሰራለው ምንም ብር የለኝም የምትሉ ከሆነ ሌላ ቦታ ሄዳችሁ መፈለግ አያስ ቁጭ በሉና መጀመሪያ እንዲህ እንዲህ አይነት ቪዲዮ ስታዩ ምንድን ነው ያለው ይሄ ሰውዬ? ኦኬ፣ ስለምንድን እሱ የሚናገረው? እኛ ብዙዎቻችን ምንናገረው ከላይፍ ኤክስፒሪየንስ ነው። ብዙ ያሳለፍነው ታሪክ አለ። ኦኬ፣ ላይፍ አለን እና ከዛ ውስጥ ያየሁትን ነገር የተማርኩትን ነገር ኦኬ፣ በትምህርት ዓለም በራሴ ላይ ያየሁትን ነገር እና ያደረግኩትን ነገር መጥቼ ስነግራችሁ እስቲ ፖዝ አድርጉና አዳምጡ። ለምንድነው እሱ ልብስ የሚያስፈልገኝ? ለምንድነው ጫማ ሆሊዴ መሄድ ያስፈልገኛል? ይሄንን ብር አለኝ ወይ? ብር ካለን እንዳልኳችሁ ነው። በቂ ብር ያለው ሰው መዝናናት አለበት። እንደፈለገ በአመት ሶስቴም ሆሊዴ ቢሄድ ብር አለው፣ ብር ይዟል። ግን ብር የለኝም እኔ ወይ ደግሞ አይበቃኝም ወይ እዚህ ጋር እጨናነቃለሁ የምትሉ ከሆነ መጀመሪያ የምታገኘውትን ብር ቁጭ ብላችሁ አስቡት። ለምንድን ነው የማወጣው? ከወር እስከ ወር ምንድን እሱ ማድረግበት ብሩን? ከዛ ላይ የተወሰነ በጣም ብዙ ነገር በጣም ብዙ ነገር አላስፈላጊ ነገር ነው የምናወጣው። ስለዚህ ብር አያያዝ ሳይንስ የለውም። ኦኬ፣ እንትን የምንማረው አይነት ስቴፕ የለውም። ጀስት ማውጣት አቁሙ እና የምታወጡትን ወጪ ቀንሱ። ከዛ ብር ይኖራቸዋል። ኦኬ፣ አላስፈላጊ የሆነ ነገር አላስፈላጊ ሆሊዴይ አላስፈላጊ ይሄ እቃ መግዛት አላስፈላጊ ነገር ከማድረግ ያለንን ብር የምናገኘውን ብር መጠኗን ኦኬ፣ በመጠናችን ትንሽ ከሆነ ሞር ጊዜ ይፈጃል እስክናጠራቅም፣ በደንብ የምናገኝ ከሆነ ደግሞ ቶሎ ብለን የሆነ ካፒታል መያዝ እንችላለን። ከዛ በዛ ካፒታል ብዙ ነገር ማድረግ ይቻላል። ኦኬ፣ ቢዝነስ መስረት ይቻላል። ራስን ሰልፍ ኢምፕሎይድ አድርጎ የሆነ ሌላ ነገር መስራት ይቻላል።